የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። ጊዜው ዩስፍ ዓለይሂ ሰላም ከሞተ 97 ዓመታትን አስቆጥሯል። በዩስፍ አማካኝነት የግብጽን ምድር ገብተው በመንፊስ ከተማ መኖር የጀመሩት የያዕቆብ ልጆች ሁሉ ሞተው አልቀው፣ የልጅ ልጆቹ ግን በመተካካት ግብጽን እጅጉን እየሞሏት ነው። ምንም እንኳን ያኔ በዩስፍ ዓለይሂ ሰላም ዘመን እነዚህ በኒ እስራኤሎች ወይም የያዕቆብ ልጆች በግብጽ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉሥ ግን እጅጉን ይበድላቸው ጀመር። ይህን ጊዜ ነበር እንግዲህ አላህ በኒ እስራኤሎችን ነፃ እንዲያወጣ ሙሳን የላከው። የሙሳ የዘር ሐረግ ሙሳ እብን ዕምራን እብን የስሐር እብን ቃሂስ እብን ላዊ እብን ያዕቁብ እብን እስሐቅ እብን ኢብራሂም እብን አዘር እያለ ይቀጥላል። ሙሳ ከመወለዱ በፊት ፊርዓውን አንድ ቀን በህልሙ የሆነች እሳት ከኢየሩሳሌም ወደ ግብጽ መጥታ የግብጻውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ እና ይህ ህልም እረፍት የነሳው ንጉሥ በነጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍቺ ሲጠይቃቸው ከነዚህ የያዕቆብ ልጆች ወይም ከበኒ እስራኤሎች አንድ ንግሥናህን የሚሽር ልጅ ሊወለድ ነው አሉት። ፊርዓውን ይህን ሲሰማ በጣም በመደንገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅ ቢረገዝ እንደሚገደልም ትእዛዝ አስተላለፈ። የፊርዓውን ትእዛዝ መተግበር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ግፍ ተገደሉ። በመጨረሻም ይህ ሕግ ማሻሻያ መደረግ እንዳለበት የግብጽ ሕዝብ አቤቱታ ሲያቀርብ ፊርዓውንም ዘወትር የሚተገብረውን የግድያ ተግባር አንድ ዓመት ግድያ እንዲቆም እና አንድ ዓመት እንዲገደል አደረገ። በዚህ ሁኔታ ነበር የማይገደልበት ዓመት ላይ ሃሩን የተባለው የሙሳ ወንድም ተወልዶ በሚገደልበት ዓመት ደግሞ ሙሳ የተወለደው። ሙሳ ልክ እንደተወለደ የሙሳ እናት ሕፃኗን ዓይኗ እያየ እንዳይገደልባት በጣም ተጨነቀች። የምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየውን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንድታስገባውና ሳጥኑንም ከነ ሕፃኑ ወንዝ ላይ እንድትጥለው አዟት፣ ይህንንም ሕፃን ነቢይ አድርጎ እንደሚመልስላት ቃል ገባላት። በዚህ መሠረት የሙሳ እናት ሕፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በወንዙ አሻግራ ሸኘችው። ውሃውም ሳጥኑን ከነ ሕፃኑ እያንሳፈፈ የልጆችን ግድያ ትእዛዝ ወደ ሰጠው ፊርዓውን ግቢ ይዞት ገባ። በሰዓቱ የፊርዓውን የሚስቱ አገልጋዮች እዚያ ወንዝ ዳር እየታጠቡ ነበርና ይህን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለመቤታቸው ሳጥኑን ሳይከፍቱት በስጦታ መልክ ወስደው አስረከቧት። የሙሳ እህት እዚያ ቤተ መንግሥት ውስጥ ተቀጥራ ትሠራ ነበርና እናቱ የጣለችው ሳጥን በገዳዮቹ እጅ መግባቱን ስታረጋግጥ ወደ እናቷ ስትከንፍ ሄዳ ነገረቻት። እናትም ልጇን ተመልሳ ሄዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግሥት ተመልሳ መጣች። ንግሥቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑ እንዲከፈት አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ አገኛል።
የፊርዓውን ሚስት ልጅ መውለድ አትችልም ነበርና ልጅ ስለሌለ እባክህ ይህን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋል አለችው። እሱ ሕፃኑን መግደል ቢፈልግም የሚስቱን ሐሳብ መቃረን አልፈለገምና በሐሳቧ ተስማማ። አሁን አስቸጋሪው ነገር መጣ። ይህን ምግብ ያልጀመረ ሕፃን ማን ያጥበው? የተለያዩ አጥቢ እናቶች ይህን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነ። ይልቁኑ አጥቢዎቹ ሲመጡ ይባስ ያለቅስ ነበር። የፊርዓውን ሚስት እጅጉን ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተተባትም በሕፃኑ ለቅሶ ጭንቀት የምትገባበት ጠፋት። ይህ ሁሉ ሲሆን ሁኔታዎችን ትከታተል የነበረችው የሙሳ እህት ምንም እንደማታውቅ ሆና ይህን ሕፃን ለእናንተ የሚያሳድግላችሁን ቤተሰብ ላመላክታችሁ፣ ታማኝም ናቸው አለቻቸው። ይህን ስትሰማ የፊርዓውን ሚስት ደስታዋ ወደር አጣ። የፈለጉትን ክፍያም ለአጥቢዋ እንደሚከፍሉም ቃል ገቡላትና የሙሳ ትክክለኛዋ እናት እንድትመጣ አደረጉ። የሙሳ እናት ቤተ መንግሥት ገብታ ልክ ልጅዋ ስትመለከት ልቧ ተንሰፈሰፈ፣ እምቧ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቷን ይጠባ ጀመር። ፊርዓውንና አስያ ወይም የፊርዓውን ሚስት ይህን ሲመለከቱ በጣም ተደሰቱ። በዚህ ሁኔታ የሙሳ እናት እየተከፈላት ልጇን ለሁለት ዓመታት ያህል አጠባችው። ጊዜ ጊዜን እየተካ ሙሳም ትልቅ ልጅ ሆነ። ምንም እንኳን ሙሳ የፊርዓውን የአብራኩ ክፋይ ባይሆንም በሕዝቡ ዘንድ ግን የፊርዓውን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ሙሳ በጠራራ ፀሐይ ከተማ ውስጥ እየተራመደ ሳለ አንድ ግብፃዊና አንድ በኒ እስራኤላዊ ሲደባደቡ ተመለከተ። በኒ እስራኤላዊውም ሙሳን አድነኝ በማለት ተጣራ። ሙሳም ይህን ጊዜ ግብፃዊው ላይ የምትሰነዘረበትና ሳያስበው የግብፃዊው ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበር። ይህን ጊዜ ሙሳ በጣም በመጸጸት አላህን ምሕረት ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ በልቅናዬ እምልልሃለሁ፣ ይህችን የገደልካት ነፍስ ለቅጽበት እንኳን በእኔ ጌትነት ያመነች ብትሆን ከባድ ቅጣትን አቀምስህ ነበር አለው። ሙሳም ከዚያን ቀን አንስቶ የግብፃዊው ሟች ወገን መጥቶ እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግ ጀመረ። በማግስቱም ሙሳ ከተማ ላይ ሳለ ይህ ትናንት ሲደባደብ የነበረው በኒ እስራኤላዊው የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተ። የሙሳ ዘመድ ሙሳን ሲመለከት ዛሬም የእርዳታ ጥሪውን ለሙሳ አሰማ። ሙሳም ወገኑን በኒ እስራኤሉን ሲመለከት አንተ በርግጥ ግልጽ ጠማማ ነህ አለው። ወገኑም በትናንትናው ቀን ነፍስን እንደገደልክ ልትገድለኝ ትፈልጋለህን? በምድር ላይ ጨካኝ መሆንን እንጂ ሌላ አትፈልግም፣ ከመልካም ሰሪዎችም መሆንን አትፈልግም አለው። በዚያ አካባቢ የነበሩ የግብፅ ነዋሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እሱን ሊገሉት መመካከር ጀመሩ። ይህን የሰማ ሕዝቅኤል የተባለ ግብፃዊ ሙእሚን ለሙሳ ግብፃውያን አንተን ሊገሉ እየተመካከሩ ስለሆነ የግብፅን ምድር ለከህ እንድትወጣ እመክረሃለሁ ብሎ መከረው። ሙሳም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አልፈው ካደከሙት በኋላ መድየን የምትባል ሀገር ደረሰ። የነቢዩላህ ሹዓይብ ትረካ ላይ እችን ቦታ እንድታስታውሱ ጠቆም ማድረጌ ነበር። እሺ። ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ነዋሪያን በሙሉ
እንስሳዎቻቸውን ውሃ የሚያጠጡበትን አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከለክሉ ተመለከተ። ሙሳም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁን ውሃ መጠጣት ተከለከላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚያ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው። የሚያግዘን ሰው የለም፣ በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶቹን በጎች ሊያጠጣላቸው በጎቹን እየነዳ ግፊያውን ሰንጥቆ መሃል አስገብቶ አጠጣላቸው። ሙሳም አቅማም ስለነበረም ማንም ገፍቶ አይችልም። በጎቹን እስኪጠግቡ ካጠጣላቸው በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመሰገኑት። በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሳቶቹን ካጠጣ በኋላ የምንጩን ቦታ ለቆ ሲሄድ ሙሳ ብቻውን እዛው ቀረ። የትም መሄጃ የለውም። ከዚያም ወደ አንድ ዛፍ ጥላ ጋር ሄድና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህን ተማጸነው። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እየፈራች መጣችና መሬት መሬቱን እያየች በጎችን ስላጠጣህልን አባቴ ውለታውን ሊመልስልህ ይፈልጋል፣ ስለዚህ ና እኛ ቤት እንሂድ አለችው። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ፊት ስትራመድ፣ ሙሳ ወጣትም ስለሆነ ከኋላ ሆኖ እሷን መመልከት ስላልፈለገ ጠርቷት ከኋላ ኋላው እንድትራመድና መታጠፊያዎችንም ሲደርሱ ወደ ቀኝ ከሆነም ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ፊት መራመድ ጀመረ። አባታቸው ነቢዩላህ ሹዓይብ ዘንድም ደረሱና አባታቸው ሙሳን አመስግነውት ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተረከላቸው። ወደ መድየን የመጣበትን ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከተውም የሴቶቹ አባት ለስምንት ዓመታት ያህል በጎችን የምታግድልኝ እንደሆን እኔ ከሁለቱ ሴት ልጆቼ አንደኛዋን እድርልሃል፣ ግን አንተን ደስ ካለ ስምንቷን ዓመታት አስር ሙላት አሉት። ሙሳም በሐሳባቸው ተስማምቶ ለአስር ዓመታት ያህል በታማኝነት አገለግላቸው። በመጨረሻም አስሩ ዓመት ሲሞላ ሙሳ ሹዓይብን የገባለትን ቃል እንዲያሟላ ጠየቀውና ወደ ሌላ ሀገርም መሄድ እንደሚፈልግ ነገረው። ሹዓይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ጀባ አለው። ሙሳም ሚስቱንና ከሹዓይብ የተበረከተለትን እንስሳቶች ይዞ ጉዞ ጀመረ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጦር ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዛው ጋር ሳሉ መንገዱን ተወዛገበባቸው። ወዴት እንደሚሄዱና ከየት በኩል እንደመጡ ሁላ ጠፋባቸው። በዚህ ጨለማ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቀኝ፣ ከተራራው ጫፍ የሚነድ እሳት ስላየው ለኩሼ እመጣለሁ ወይም መንገድ ወዴት እንደሆነ እጠይቃለሁ ብሏት ሄደ። ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላ በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ተደናግጦ ሲዞር እኔ ጌታህ አላህ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጥዋ ነህና እኔም መረጥኩ፣ የሚወርድልህንም ነገር አዳምጥ። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛ፣ ሰላትንም በእርስዋ እኔን ለማውሳት ስገድ። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሠራው ነገር ትመነዳ ዘንድ መጪ ናት። በእርሷ የማያምኑና
ዝንባሌውን የተከተለውም ሰው ከርሷ አያግደ ተጠፋለህና አለው። ሙሳ በደንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ ሙሳ ሆይ ይህችም በቀኝ እጅህ ያለችው ምንድናት አለው። ሙሳም እየተርበተበተ እርሷ በትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ፣ ለእኔም በእርሷ ሌሎች ጉዳዮች ጥቅሞች አሉ አለው። አላህም ሙሳ ሆይ በትርህን ጣላት አለው። ሙሳም እሺ ብሎ በትሯን ሲጥላት በትሯ የምትሯሯጥ እባብ ሆነች። ሙሳ እባቡን ሲያይ እግር ያውጭኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት እንደነበረች ዱላ አደርጋታለሁ አለው። ሙሳም እየተንቀጠቀጠ እባቧን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሽ ብሎ እጁን በብብቱ ሲያስገባ እጁ እንደ መብራት ያበራ ጀመረ። ሙሳ እጁን በዚሁ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አለው። አላህም ቀጠል አድርጎ ሙሳ ሆይ ወደ ግብፅ ተመለስ፣ ፊርዓውንም ወሰን አልፏል አለው። ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ከቤተሰቦቼም ለኔ ረዳት አድርግልኝ፣ ሃሩንን ወንድሜን ኃይሌን በርሱ አበርታልኝ፣ በነገሬም አግራው፣ በብዙ እናጠራህ ዘንድ በብዙ እንድናወሳህ አንተ በእኛ ነገር አዋቂ ነህና አለው። አላህም የሙሳን ፍላጎት እንደሚያሳካለት ቃል ገባለትና ሙሳም ወደ ሚስቱ በመሄድ ወደ ግብፅ መሄድ እንዳለባቸው ነግሯት ከሚስቱ ጋር ጉዞ ወደ ግብፅ ጀመሩ። ግብፅ እንደገቡም ሙሳ የወንድሙን የሃሩን ቤት በመግባት ለሃሩን ሁሉንም ነገር ነገሩ። ሃሩንም እጅጉን በመደሰት በሐሳቡ ተስማማ። በነጋታው ሙሳና ሃሩን ያለምንም ፍራቻ ወደ ፊርዓውን ቤተ መንግሥት ዘልቀው ገቡ። ከዚያም ፊርዓውንም እንደ ተገናኙም ወደ አላህ እንዲመለስና በኔ እስራኤሎችን እንዳይበድል ሙሳና ወንድሙ ሃሩንም የአላህ መልእክተኞች መሆናቸውንም አክለው ነገሩት። ፊርዓውንም ከአስር ዓመት በፊት እቤቱ ይኖር የነበረውን ሙሳ በትኩረት ሲመለከት አወቀውና አንተ ሕፃን ሆነህ እቤቴ አላሳደግኩህም እንዴ? ያችንም የሠራሃትን ሥራህን አልሠራህምን? አንተም ከውለታ ቢሶች ነህ አለው። ሙሳም ያን ጊዜ ተሳስቼ ነው፣ ከዚያም እናንተ ትገሉኛላችሁ ብዬ ሩቅ ሀገር ሸሸው፣ እዚያው ጌታዬን ጥበብን ሰጠኝ። ይህችም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው። ፊርዓውንም ላከኝ የምትለው የዓለማትን ጌታ ምንድን ነው አለው። ሙሳም የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፊርዓውን ትንሽ ሳቀና ወደ ዙሪያው ያሉትን ሰዎች እየተመለከተ ሚለውን አትሰሙም እንዴ አላቸው። ሙሳም የምስራቅና የምዕራብ በመካከላቸውም ያለው ነገር ሁሉ ጌታ ነው፣ ታውቁ እንደሆናችሁ እመኑበት አላቸው። ፊርዓውንም ከእኔ ሌላ አምላክን ብትይዝ በእውነቱ ከእስረኞቹ አደርግሃለሁ አለው። ሙሳም እኔ ከአላህ ዘንድ የተላኩ ስለ መሆኔ ማስረጃ ባመጣልህስ አለው። ፊርዓውንም እስቲ ማስረጃህን አምጣ እውነተኛ ከሆንክ አለው። ሙሳም ይህን ሲሰማ ብትሯን ጣላት፣ ወዲያውኑ ወደ እባብነት ተቀየረች። ጣቱንም በብብቱ አስገብቶ የምታንጸባርቅ ሆና አወጣት። ፊርዓውን እችን ሲያይ አሃ ይህማ ግልጽ ድግምት ነው፣ እንደውም እንዳንተ ያሉ ድግምተኞች በግዛቴ ብዙ ስላሉ ቀጠሮ እንያዝና እንገናኝ፣ ማን እንደሚያሸንፍ እናያለን አለው።
ሙሳም በዚህ ተስማምቶ ትልቅ ህዝባዊ በዓል በሚከበርበት ቀን ቀጠሮ ተያይዘው ያን ቀን በሰላም ተለያዩ። ቀን ቀንን ወራት ወራትን እየተተካ ሙሳና ፊርዓውን የያዙት ቀጠሮ ወቅቱን ጠብቆ መጣ። ህዝቡ የዛሬዋን የቀጠሮ ቀን ፍጻሜ ሊመለከት ለቁጥር አዳጋች ሆኖ በሰልፍ ተሰብስቧል። ድግምተኞችም እድሜ ልካቸውን ሲጠበጥቡት የከረሙትን አስደናቂ ድግምት ይዘው ከሙሳ ሊፋለሙ ሰልፍ ይዘው ቁጭ ብሏል። የድግምተኞች ብዛት 30,000 ነበር። ተመልካቹም ድግምተኛውም ንጉሱም ሙሳም ሁሉም ቦታውን ከያዘ በኋላ ድግምተኞቹ ቀስ ብለው ፊርዓውንን ግን እኛ ካሸነፍን ምንድን ነው ሽልማታችን አሉት። ፊርዓውንም እኔ ዘንድ የቅርብ ባለሟል ትሆናላችሁ አላቸው። አሁን ነገሩ ሊጀመር ነው። ፊርዓውን ዙፋኑ ላይ ተቀምጧል። ሙሳና ወንድሙ ከአንድ ጎኑ ሲሆኑ ድግምተኞቹም ከሌላኛው ጎን ቆመዋል። ህዝቡ የትንቅንቁን ፍጻሜ ለማየት እጅጉን ጓጉቷል። ሙሳም ጨዋታው ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹ በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋቸዋልና፣ የቀጠፈም ሰው በርግጥ አፈረ አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይህማ የድግምተኛ ንግግር አይደለም መባባል ጀመሩ። ከዚያም ፊርዓውን ውድድሩ እንዲጀመር ትዕዛዝ አስተላለፈ። ድግምተኞቹም ወደ ሙሳ በመዞር አንተ ትጀምራለህ ወይስ እኛ እንጀምር አሉት። ሙሳም እናንተው ጀምሩ አላቸው። እሺ ብለው 30,000 ድግምተኞች በእጆቻቸው የያዙትን ገመዶች ወደፊት መወርወር ጀመሩ። የወረወሩት ገመድ ተከማምሮ ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቹን ዓይን የሚያየውን ገመድ እባብ እንዲያስመስልላቸው አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በርስ እባቦች ይተራመሳሉ። ሕዝቡ በፍርሃት ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀው የድግምት ዓይነት ተከስቷል። ሙሳ ይህን ሲያይ እንዳይሸነፍና ሕዝቡ ከእምነት እንዳይርቅ ፈራ። አላህም ሙሳ እንዳይፈራ አድርጎ ካረጋጋው በኋላ አንተም በእጅህ የያዝካትን በትርህን ጣላት አለው። ሙሳም በትሯን ሲጥላት በትሯ ወዲያውኑ ወደ ትልቅ ዘንዶነት በመቀየር ድግምተኞቹ እባብ አድርገው የጣሉትን ሁሉ አንድ በአንድ በቅጽበት በልቶ ጨረሳቸው። የሙሳ ዘንዶ የድግምተኞቹን እባቦች ውጦ ካጠናቀቀ በኋላ ሙሳ ሄዶ ሲይዘው ተራራ የሚያህል የድግምት እባቦችን የዋጠው ዘንዶ ወዲያው ተመልሶ ወደ በትርነት ተቀየረ። ሕዝቡ ሁሉ የሚያየውን ማመን ተስኖት ዓይኑን አፍጥጦ ይመለከታል። የድግምተኞቹ አለቃ ዓይነ ስውር ነበርና ድግምቱን ጣለ እንጂ ምን እንደተከሰተ ለማየት አልታደለም ነበር። ድግምተኞቹም ለአለቃቸው የጣልናቸውን ድግምቶች በሙሉ የሙሳ በትር ወደ ዘንዶ ተቀይሮ ዋጣቸው አሉት። አለቃቸውም ምንም ትርፍራፊም አላስቀረም አላቸው። ድግምተኞቹም አዎን፣ ከዚያ በኋላ እንዲያውም ተመልሶ ወደ በትርነቱ ተቀየረ አሉት። ይህን ጊዜ ማየት የተሳነው የድግምተኞቹ አለቃ ይህ ሙሳ የሚያደርገውማ ድግምት አይደለም የፈጣሪ ተአምር ነው ብሎ በፊቱ በመደፋት ስጁድ አደረገ። አለቃቸው ስጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው አላህ ክብር እጅ ነስተው ግንባሮቻቸውን ከመሬት አላትመው ስጁድ ወረዱ። ከዚያም የዓለማት ጌታ በሆነውና የሙሳም የሃሩንም ጌታ በሆነው አላህ አምነናል አሉ። ፊርዓውን ይህን ሲሰማ በሕዝቡ ፊት ከፍተኛ እፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተን ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝን በማፈራረቅ እቆራርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ።
ማንኛችሁም ከጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ ብሎ ዛተባቸው። ዛቻውንም እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነሱም እግሮቻቸውንና እጆቻቸውን ሲቆርጧቸው ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለን እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጠዋት ከቤታቸው ሲወጡ ካፊሮች ነበሩ፣ ማታ ላይ ደግሞ ሸሂዶች ሆኑ። ሱብሃንአላህ። ያኔ ሙሳ ሰው ገድሎ እንዳይበቀብጥ ሰግቶ ከግብፅ እንዲወጣ የመከረው ሰውዬ የፊርዓውን ሽንፈት ግልጽ መውጣቱን ሲመለከት በሕዝቡ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በሙሳ አሸናፊነት ውድድሩ ተጠናቀቀ። ያን ቀን ሐቅ ወደ ላይ ከፍ ከፍ ብላ ውሸትም አንገቷን ደፋች። በማግስቱም ትናንትና የተሰቀለ የሙሳ የመካሪው ሚስት የሆነችው ሴት የፊርዓውንን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ አለች። የፊርዓውንም ልጅ አባቴን ለማለት ፈልገሽ ነው አለች። አበጣሪዋም አይ አላህ ማለት የኔም ያንችን የአባትሽን ጌታ ነው አለቻት። ልጅቷ ወዲያው ብድግ በማለት ሄዳ ለአባቷ ፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነ ሕፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ነገር ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿንም ሰብስቦ አንደኛውን በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗ እያየ ሥጋው ከአጥንቱ ተለያየ። ፊርዓውንም ዞር አለና አሁንስ ጌታሽ ማን ነው አላት። እሷም ከአቋሟ ምንም ሳትዛነፍ የኔም ያንተም ጌታ አላህ ነው አለችው። አሁንም አንድ ልጇን አምጥቶ በነሐስ ቅላጭ ውስጥ አስገብቶ ከገደለ በኋላ ሐሳቧን ሲጠይቃት ከአቋሟ ፍንክች አላለች። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቹ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልቻለምና ልታፈገፍግ ሆነች። ገና ጡት የሚጠባውም ሕፃን እናቴ እውነት ላይ ነሽና ባለሽበት ጥኚ አላት። ሱብሓነላህ። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮቹ አሳልፋ ሰጠቻቸውና ከወንድሞቹ ቀላቀሉት። አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፈቃደኞች ከሆናችሁ የኔንና የልጆችን አጥንቶች ሰብስባችሁ በአንድ ጉድጓድ ቅበሩን አለች። ኑዛዜዋንም ፈጸሙላት። ይህን ሁሉ ሲሆን በቅርበት ትከታተል የነበረችውም የፊርዓውን ሚስት አሲያ የአበጣሪዋ ሩሕ ሲወጣ መላእክት ሩሕዋን አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። በነገራችን ላይ የፊርዓውን ሚስት ሙስሊም ነች፣ ግን ማንም አላወቀባትም። ወደ ፊርዓውንም ዞር ብላ ተጠንቀቅ፣ አላህን እንዴት ትዳፈራለህ አለችው። ፊርዓውንም ይህችን አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆን ሲላት፣ ባለቤቱ እኔ ምንም አልተለከፍኩም፣ ነገር ግን የኔም ያንተም የዓለማትም ሁሉ ጌታ በሆነ በሃያሉ አላህ አመኛለሁ አለችው። ፊርዓውን ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ ባበጣሪዋ አይነት ልክፍት ትለክፋለች፣ ይህ በምትለው የሙሳ ጌታ የማትክድ እንደሆን ሞትን አቀምሳታል አላት። እናትም ልጇን በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝ ለመነቻት። የፊርዓውን ሚስትም አላህን ካጂ የምትሆን እንኳን መቼም አላደርገው ብላ መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ እሷን በአራት ማዕዘን በመወጠር አሰቃይቶ ገደላት። ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ
አንተ ዘንድ በገነት ውስጥ ለኔ ቤትን ገንባልኝ፣ ከፊርዓውንና ከሥራውም አድነኝ፣ ከበደለኞቹ ሕዝቦችም አድነኝ ብላ ዱዓ አደረገች። አላህም በዚያች ቅጽበት ለእሷ በጀነት ያዘጋጅላትን እንድትመለከት ሲያደርጋት ፈገግ አለች። ፊርዓውንም ይህን እብደት ተመልከቱ፣ እየተቀጣች ትስቃለች ብሎ ሳይጨርሰም አሲያ ነፍሷ ወጣች። ፊርዓውን የሕዝቡን ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ሕዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፊርዓውንም የግንባታ ሚኒስትር ለሆነው ሃማን፣ ሃማን ሆይ ትልቅ ግንባታ ወደ ሰማይ ግንባልኝ፣ እስቲ የሙሳን ጌታ አየዋለሁ አለ። ሃማንም ግንባታው 7 ዓመታትን ያስቆጠረ በጣም ረዥም ሕንፃ መገንባት ጀመረ። ሙሳ ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን በቅጽበት እደርምሰዋል አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ አላህ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፊርዓውንም እጅጉን በመናደድ በኔ እስራኤሎችን ግብፃውያን እንዲያሰቃያቸው ትእዛዝ ሰጠ። ግብፃውያንም ወሰንን ያለፈ ስቃይና እንግልትን በበኔ እስራኤሎች ላይ ያደርሱባቸው ጀመር። በኔ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው ስሞታ አቀረቡ። ሙሳም እስራኤላውያን እንዲታገሱና ወደፊትም ድሉ የነሱ መሆኑን አበሰራቸው። ሙሳ ምንም እንኳን ዘወትር ፊርዓውንንና ሕዝቦቹን ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህንን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝርዕቶቻቸውንና ፍራፍሬዎቻቸውን እንዳልነበረ አድርጎ በጎርፍ አጥለቀለቀባቸው። ግብፃውያንም ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህን መቅሰፍት አስወግድልን፣ ይህን ይቅር ብሎን ካስወግድልን እኛም እናምናለን፣ እስራኤላውያንንም እንለቅልሃለሁ አሉ። ሙሳም አላህን በመማጠን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁትን ፍራፍሬዎችና አዝርዕቶች ዳግም አቆጠቆጡ። ከዚያም ግብፃውያን ዳግም ወደ ክህደታቸው ተመለሱ። አላህም ያን ጊዜ የአንበጣ መንጋ ለቀቀባቸውና አዝርዕቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳ እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽኖ የመጣውን በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው፣ የሚበሉትን እስኪያጡ ድረስ። አሁንም ሙሳ ዘንድ በመምጣት ከጌታህ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዱዓ አደረገላቸው። ነቀዙ ከግብፅ ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ዳግም ወደ ክህደታቸው ተመለሱ። አላህም የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶች ለጉድ ወረሯቸው። ይህንንም መቋቋም ሲያቅታቸው ወደ ሙሳ በመሄድ ከአሁን በኋላ አይለመደንም በማለት የተለመደውን ቃል ገቡለት። ሙሳም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመፃቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያንን ውሃ በደም በከለ። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹሕ ውሃ ሲጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡትን አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ዳግም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ። ሙሳም ዱዓ አድርጎ ውሃቸውን ሲያጠራላቸው ዳግም ወደ ክህደታቸው ተመለሱ። ሙሳ አሁን ተስፋ ቆርጧል። እሱም እጁን ወደ ላይ አነሳና
ጌታችን ሆይ አንተ ለፈርዖንና ለሹሞቹ በቅርቢቱ ህይወት ጌጥንና ብዙ ገንዘቦችንም በርግጥ ሰጠህ። ጌታችን ሆይ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ ገንዘቦቻቸውን አጥፋ፣ በልቦቻቸውም ላይ አትም። አሳማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። አላህም ንብረቶቻቸውን ሁሉ ነፍጓቸው፣ ጌጣጌጦቻቸውንና ፈረሶቻቸውን ብቻ አስቀረላቸው። አላህ ይህን ካደረገ በኋላ ሙሳን የዩስፍ አስክሬን ያለበትን ሳጥን ይዘህ የእስራኤላውያንንም አስከትለህ በሌሊት ግብፅን ለቀህ ውጣ አለው። ሙሳም የዩስፍ አስክሬን ያለበትን ቦታ ስላላወቀ የሆነች አረዊት ቦታውን ጠቁማው አስክሬኑን ከነሳጥን ካዘጋጀ በኋላ እስራኤላውያንን ከግብፃውያን የተለያዩ ማጌጫ መሳሪያዎችን እንዲዋሷቸው አደረገ። ከዚያም ሙሳ 620,000 እስራኤላውያን ወገኖቹን ይዞ በሌሊት ማንም ሳያውቅ ሙሳ ከኋላ ሆኖ ሃሩን ደግሞ ከፊት ሆኖ የግብፅን ምድር ትተው ወጡ። ሌሊቱንም ሲጓዙ አድረው የግብፅን ድንበር እያገመሱ መጡ። የግብፅ ሕዝብ ሀገር ሰላም ነው ብለው ሌሊት ከእንቅልፍ ሲነቁ ከተማይቱ ባዶ ናት። ወዲያው ለፈርዖን በማስተላለፍ ፈርዖንም በዚያ ሌሊት 1,600,000 ወታደሮችን ይዞ የነ ሙሳን ኮቴ ተከትሎ ወጣ። የፈርዖን ፈረሰኞች እጅግ የተካኑ ከመሆናቸው የተነሳ ፀሐይ ልክ ጀንበሯን ተሻግራ ብቅ ስትል ፈረሰኞቹም ቀይ ባህር ላይ ከበኒ እስራኤላውያን ጋር ከርቀት ተያዩ። ያ አላህ! በኒ እስራኤላውያን የግብፃውያን ወታደሮች በፈረሶቻቸው ግልቢያ የሚያነሱትን አቧራ ሰማዩን ሞልቶ ሲመለከቱ ምድር ጠበባቸው፣ መሄጃ ጠፋባቸው። ሙሳ ሃሩንና ዮሽዕ ኢብን ኑን አንዴ ወደ ውሃው ጠጋ ይላሉ፣ አንዴ ትተው ይመለሳሉ። አንዴ ከህዝቡ ይቀላቀላሉ፣ ወዲያው ትተውም ይበታተናሉ። የሚሆኑት ጠፍቷቸዋል። ህዝቡም ጭንቀት ወሮታል። እንዴት አይጭነቀው! በፈረሱ ኮቴ የሰማይን ድምቀት ባዋራው የሚያደበዝዝ ወታደር መጥቶ ፊታቸው ላይ እየተደቀነ ወደፊት እንዳይሸሹ ባህሩ ያስፈራል። ማዕበሉ የተቆጣ ይመስላል። ወደ ቀኝ ወደ ግራ እንዳይሸሹ በጣም ትላልቅ ተራራዎች ከሁለቱም በኩል ማን ወንዲድ ፈረን የሚሉ ይመስላል። ወደ ኋላ እንዳይሸሹም ፈርዖን ያን ያህል ቁጥር ያለው ታጣቂ ወታደር ይዞ እየተቃረበ ነው። ሁሉም በጭንቀት የሚናገረው ጠፍቶታል። ዮሽዕ ኢብን ኑን ሙሳን ግን ወደዚህ እንድንመጣ አላህ ነው ያዘዘህን? አለው። ሙሳን አዎን አለው። አሁን ፈርዖን ተቃርቧል። ወታደሮቹም እስራኤላውያንን በያዙት ሰይፍ ሊቀራመቷቸው ሰይፎቻቸውን እያዘጋጁ ነው። እስራኤላውያንም የግብፃውያን ብዙ መቃረብ ሲመለከቱ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋር ነው፣ እራሱ ይመራኛል አላቸው። አላህም ሙሳ ሆይ በያዝከው በትር ባህሩን ምታ ብሎ ዋሕይ አወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታ ባህሩ ውስጥ 12 መንገዶች ተከፈቱ። ልክ ባህሩ እንደ ግድግዳ ቀጥ ብሎ ቆመ። እስራኤላውያን ቁጥራቸው ምንም እንኳን ብዙ ቢሆንም ያ ሁሉ ሕዝብ በ12 ጎሳዎች ብቻ የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12ቱም በሮች ገብተው ባህሩን መሻገር ጀመሩ። እስራኤላውያን ሁሉ ባህሩን መሻገር ጀምረው መሃል ላይ ደርሰው ሳለ ፈርዖን ከነ ወታደሮቹ መጣ። ሲመጣ ማመን የማይችለውን ነገር ተመለከተ። ፈርዖን ባህር እንዲህ እንደ ግድግዳ ቆሞ ማየቱ ምንም እንኳን ቢያስደምመውም ስሜቱን ልበቅ አደረገና ወደ ወታደሮቹ ዞር ብሎ አታዩም እንዴ? ባህሩ ለእኔ ክብር ተከፈተ። እኚህ ወራዳዎችን ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሊገባ ሲል ፈረሱ እምቢ አለው። ቢለው ቢሰራው፣ ወዲያ ቢያዞረው፣ ወዲህ ቢያዞረው
ፈረሱ ምንም ሊታዘዝለት አልቻለም። ከዚያም ጅብሪል የምታምር ፈረስ ይዞ ወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፈርዖንም ፈረስ ጅብሪል የወጣበትን ፈረስ እያሸተተ ሲከተል ወታደሮችን የጫኑ ፈረሶችን በሙሉ ያችን ፈረስ ሲያዩት ተከትሏት ወደ ባህር ውስጥ መጋለብ ጀመሩ። አላህም ሁሉም እስኪገቡ ዝም አለ። በመሃል ፈርዖን ወደ ኋላ መመለስ ሲያስብ መንገዱን ሁሉ የፈረሶች ጋጋታ ሞልተውት ምንም መንገድ አጣ። ከዚያም ሁሉም ወታደር ባህሩ መሃል ሲገቡ እስራኤላውያን ደግሞ ተሻገሩ አለፉ። አስቡት የአላህን ሕክማ። የመጀመሪያዎቹን እያሻገረ መሃል ሲደርሱ ጠላቶችን ደግሞ አስገባ። የመጀመሪያዎቹ ተሻገሩ ሲያልቁ አላህ እንደ ግድግዳ ያቆመው ባህር እዚያው ለቀቀውና አጥለቀለቃቸው። ሁሉም በውሃው ተጥለቅልቀው ሲወራጩ ጅብሪል ፈርዖንን ለየት አድርጎ ያዘውና በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሚሞላበት ታውቃላችሁ? ምናልባት አሳዛኝ ንግግር ተናግሮ እንዲህ ካመጸ በኋላ አላህ እንዳይምረው። በመጨረሻም ማዕበሉ እያንገላታው እንዲወጣ እንዲገባ እያደረገው ሳለ ድንገት አፉን እንደምን ወጣ አድርጎ አመንኩ፣ እነሆ ከዚያ የእስራኤል ልጆች በርሱ ካመኑበት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ይህን ጊዜ ሚካኤልም ከአሁን በፊት በርግጥ ያመጽክ ከአጥፊዎችም የነበርክ ስትሆን አሁን አመንኩ ትላለህ አለ። አላህም ዛሬማ ከኋላ ላሉት ትውልድ ተአምር ትሆን ዘንድ በድን ሆነህ ከባህሩ እናወጣሃለን አለው። ይህ ሁሉ ሲሆን ይከታተሉ የነበሩ እስራኤላውያን ፈርዖን አልሰመጠም በማለት ከነቢያቸው መከራከር ጀመሩ። ሙሳም ዱዓ አድርጎ የፈርዖንን አስክሬን ከባህር ውስጥ አስወጥቶ አሳያቸው። ከዚያም ሙሳ ሁለት ክፍለ ጦር አዘጋጀና እያንዳንዱን ክፍለ ጦር በ12,000 ወታደሮች አደራጀ። ሁለቱንም ክፍለ ጦሮች ወደ ግብጽ ሄደው በከተማው ያለውን እንዳለ ማርከው እንዲመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብጽ ለመዋጋት ሲገቡ ምንም የሚዋጋ አካል የለም። ሽማግሌዎች፣ ሕፃናትና ሴቶች ብቻ ነበር የቀሩት። ሁሉም የማዕበሉ ሰለባ ሆነዋል። ከዚያም ከተማዋ ላይ ያሉ ወርቆችንና ጌጣጌጦችን ጠራርገው ተመለሱ። እስራኤላውያን ትንሽ እንደቆዩም ሙሳን የምንማርበትን አንድ መጽሐፍ ከጌታ ዘንድ አምጣልን አሉት። ሙሳም አላህን ተማጸኑት። አላህም ሙሳን ወደ ሳይና በመሄድ ጦር ተራራ ላይ እየጾመ ለሰላሳ ቀናት እንዲያወድሰው አዘዘው። ሙሳም የእስራኤላውያንን ጉዳይ ለሃሩን አደራ ሰጥቶት ወደ ሳይና ሄደ። እዛም 30 ቀናትን እየጾመ ካሳለፈ በኋላ ድጋሚ 10 ቀናትን እንዲጨምር አላህ አዘዘው። ሙሳም የጌታውን ትእዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታቡን ሊሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉ እንዳይሸት ሰግቶ አንድ እንጨት በመስበር ቁጭ ብሎ ጥርሱን መፋቅ ጀመረ። አላህም ሙሳ ሆይ የጾመኛ የአፉ ሽታ እኔ ዘንድ ከሚስክ ሽቶ በላይ ውድ እንደሆነ አታውቅም እንዴ አለው። በዚህ ሁኔታ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህን የሚያወራው ጌታውን ማየት ፈለገና ያ አላህ እስቲ አንዴ ተገለጽልኝና ልይህ አለው። አላህም ሙሳ እኔን ማየት አትችልም፣ ግን እስቲ ወደዚያ ተራራ ተመልከት፣ እኔ ለተራራው እገለጽለታለሁ። ተራራው የኔን መቋቋም ከቻለ ላንተ እገለጽልሃለሁ፣ ግን ለማንኛውም ተራራውን ተመልከት አለው። የአላህም ኑር ትንሽ ለተራራው ሲገለጽ ተራራው መቅለጥ ጀመረ። ሙሳም የዚያን ተራራ መቅለጥ ሲመለከት ራሱን ስቶ መሬት ላይ ወደቀ። ሙሳም ለተወሰኑ ሰዓታት ራሱን ከሳተ በኋላ ነቃና ጌታዬ ጥራት ይገባህ፣ ወደ አንተ ተጸጽቻለሁ፣ እኔም ከሙእሚኖች የመጀመሪያው ነኝ አለ። አላህም ሙሳ ሆይ እኔ በመልእክቶችና በማናገሬ በሰዎች ላይ መረጡ፣ የሰጠሁንህም ያስ ከአመስገኞችም ሁን።
በብርታትም ያዛት ህዝቦችህንም በመልካማ እንዲይዙ እዘዛቸው ያመጸኞቹን አገር በርግጥ አሳያቸዋል እነዚያን ያለ አግባብ በመድር ላይ የሚቆሩትን ካንቀጾቼ በርግጥ አዞራቸዋል ተአምርንም ሁሉ ቢያዩ በርሷ አያምኑ ቅንንም መንገድ ቢያዩ መንገድ አድርገው አይዙትም ግን የጥመትን መንገድ ቢያዩ መንገድ አድርገው ይይዙታል ይህን እርሱ ባንቀጾቻችን ስላስተባበሉና ከርሷም ዘንግዮች ስለሆኑ እነዚያም ባንቀጾቻችንና መጨረሻይቱን ዓለም በመገናኘት ያስተባበሉት ሥራዎቻቸው ተበላሹ ይሰሩት የነበረውን እንጂ ይመነዳሉና አሉ ሙሳም ጌታው የሰጠውን ኪታብ ይዞ ወደ ህዝቡ መሄድ ጀመረ ከምንም በላይ የሚገርመው ሙሳ የአላህ ያረፈበትን ተራራ ስላየ ብቻ ሙሳ ራሱ ማንጸባረቅ ጀምሯል ለዛ ተከናንቦ ነበር የሚሄደው ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀውን ነገር ተመለከተ ህዝቡ የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው ሙሳም ቁጣው ድንበር አለፈ በእጁ የያዘውን ኪታብ በንዴት ወረወረ ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ ያለ ጥመት ውስጥ ገብቶ ሲጨማለቁ አንተ ምን እየሰራህ ነው አሉ ሃሩንም የእናቴ ልጅ ሆይ መጀመሪያ ጺሜን ልቀቅ እኔ ዝም ልላቸው የቻልኩት መጀመሪያ ተው ስላቸው ግማሹ ትቶ ግማሹም ቢያለ እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አሉ ሙሳም ሃሩንን እዛው ትቶት ጥጃውን ወደ ቀረጸው ሰውዬ ሳሚረይ ጋ በመሄድ ምን አስበህ ነው እንዲህ ልትሰራ የቻልከው አለው ሳሚረይም ያላዩትን ነገር አየው ይህም የጅብሪል ባዝራ ፈረስ የረገጠችው መለምለሙ ከመልክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገሙ በቅርጽ ላይ ጣልኳትም እንደዚሁም ነፍሴ ሸለመችልኝ አሉ ከላይ ሳምሪ ያለው ነገር ግልጽ ካልሆነ ላስረዳችሁ ምን መሰላችሁ ጅብሪል ፊርዓውንን አሰቃይቶ ከባህሩ ውስጥ ሲወጣ የፈረሱ ኮቴ የረገጠችበትን አፈር ይህ ሰው ዘግኖ ይዞ ነበር ከዚያም ሙሳ ጌታውን ሊገናኝ ሲሄድ ይህ ሳምሪ ወይም ሳምራዊ ከግብጽ የዘረፉትን ጌጣጌጥ አቀለጠና የጥጃ ቅርጽ ሰራበት ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ደፋበት ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች በመጨረሻም ይህ እኮ ጌታችሁ ነው ሙሳ ረስቶት ሄዱን አላቸውና እስራኤላውያን ጥጃዋን ለአርባ ቀናት ተገዟት እሺ ወደ ታሪኩ እንመለስ ሙሳም ለሳምሪ ሂድ ላንተም ፈጽሞ የማትጥሰው ቀጠሮ አለህ ወደዚያም በርሱ ላይ ተገዥው ሆነ ወደ ቆየህበት አምላክህ ተመልከት ብሎ ረገመ እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረውም አንድ ሰባተኛውን ከመጽሐፉ ተሰረዘ እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን መቀበል እንቢ በማለት ጥጃውን ያመለኩትን ወገኖች እርስ በርስ እንዲገዳደሉ አዘዛቸው በዚያ መሃልም የሞተው ሸሂድ እንደሚሆንም ነገራቸው ጥጃውን በማምለካቸው የተጸጸቱትን እስራኤላውያን ለጥፋታቸው ማካካሻ እርስ በርስ መጨፋጨፍ ጀመሩ በዚያ መሃልም 70,000 የሚያህሉ እስራኤላውያን ሞቱ ይህን ሲመለከቱም ሙሳና ሃሩን አላህን አጥብቀው መማጸን ጀመሩ አላህም ይቅርታውን አወርዶላቸው ግድያውን አስቆመላቸው ከዚያም እስራኤላውያን ሙሳ የአላህን ድምፅ አሰማ እያሉ ማስቸገር ሲጀምሩ ሙሳም ከእስራኤላውያን 70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዛ ጦር ተራራ ላይ ይዟቸው ወጣ እነሱም በል አሁኑ የአላህን ድምፅ አሰማን አሉት ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው መጣና ልክ ተራራው ሲደርሱ የሆነ ዳመና ነገር መጣ እዚያ ዳመና ውስጥ ሙሳም ገብቶ ኑ አላቸውና አስገባቸው በውስጡም ሲገቡ እርስ በርስ መተያየት እንኳን ተሳናቸው
ዳመናውም ውስጥ እንደገቡ ስጁድ አድርገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳም ከጌታው ጋር ያለው ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምጹን ሰምተናል፣ እንድናምንህ ከፈለክ ራሱን አሳየን አሉት። እንዲህ ሲሉ መቅሰፍት ወረደባቸውና ሁሉም በቅጽበት ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶም ጌታዬ ሆይ ከሕዝቤ መካከል የተከበሩትን መርጬ ያመጣሁት፣ አሁን ሞቱ ብል ማንም እኔን አያምነኝም፣ ስለዚህ እባክህ አስነሳቸው በማለት አላህን ሲማጸን ሰዎቹ ሩሖቻቸው ተመለሱላቸው። ብድግ ብለውም ሙሳ ሆይ አንተ አላህን ጠይቀህ ምንም አይከለክልህም፣ ስለዚህ እባክህ እስቲ ሁላችንንም አላህ ነቢይ እንዲያደርገን ዱዓ አድርግልን አሉት። ሙሳም ዱዓ ሲያደርግ አብረውት የነበሩት በአጠቃላይ አንቢያ ሆኑ። ከዚያም ሙሳ ከጡር ተራራ ላይ የተውራትን መጽሐፍ ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዛ ላይ ሁሉንም ነገር ሐራም ይላል፣ አንቀበልህ አሉት። የእስራኤላውያን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። ከበስተፊታቸውም ደግሞ ነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ ይህ ያመጣሁላችሁን ተውራት የማትቀበሉ ከሆናችሁ ከላያችሁ በኩል ያለውን ተራራ አላህ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጠላችኋል፣ ከበስተኋላችሁም ያለው ማዕበል ያጥለቀልቃችኋል በማለት አስገደዳቸው። እነሱም ይህን ቁጥ ሲመለከቱ መሸሻም እንደሌላቸው በተረዱ ጊዜ ለግዳቸው የተወረደላቸውን መጽሐፍ መርሐባ ብለው ተቀበሉ። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ የአጎቱን ንብረት ለመውረስ ፈልጎ አጎቱን ገድሎ ጣለው። ከዚያም ልጁ ራሱ ወደ ሙሳ በመሄድ የአጎቴ ገዳይ እከሌ ነውና ፍረደን ብሎ ከሰሰ። ያ ገዳይ ተብሎ የተከሰሰውም እንዳልገደለው ተከራከረ። ሙሳም አላህ እንዲፈርድ ተማጽኖት፣ አላህም እስራኤላውያንን አንዲትን ላም እንዲያርዱ አዘዛቸው። ሙሳ አላህ ያዘዛቸውን ለሕዝባቸው ሲነግሩ ማላገጥ ጀመሩ። አንተ ሰው ሞቶብናል ፍረደን ብንልህ ላም እረዱ ብልህ ታሾፋለህ እንዴ አሉ። ከዚያም በድርቅና ምን አይነት ላም ናት አሉ። ሙሳም እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ብሏል አላህ አላቸው። እነሱም ለእኛ ጌታ ጠይቅልን፣ መልኳ ምን እንደሆነ ለእኛ ይገለጽለት አሉት። ሙሳም እርሷ መልኳ ደማቅ፣ ተመልካቾችን የምታስደስት ዳለቻ ላም ናት ይላችኋል አላህ አላቸው። እነሱም ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይገለጽለት፣ ከብቶች በእኛ ላይ ተመሳሰሉብን፣ እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነን አሉ። ሙሳም እርሷ ያልተገራች ምድርን በማረስ የማታስነሳ እርሻንም የማታጠጣ ከነውር የተጠበቀች ልዩ መልእክት የሌለባት ናት በማለት አላህ ይላችኋል አላቸው። ይህን ጊዜ እንደዚህች አይነት ጊደር ፍለጋ ወጡ። ብዙ ካፈላለጉ በኋላ ይህችን ጊደር ራሷን አንድ በእናቱ መልካም የሚወልድ ዘንድ አገኙት። ሊገዙት ሲሉ አልሸጥም አለ። ብዙ ከተደራደሩ በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለው በዚህ ተስማምተው አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመቱት ሙሳ አዘዛቸው። ሬሳውን በጊደሯ ምላስ እንደመቱትም ሬሳው ተነስቶ የወንድሜ ልጅ ውርስ ፈልገው ነው የገደለኝ ብሎ ተናግሮ ተመልሶ ሬሳ ሆነ። ሙሳ ለእስራኤላውያን ቆሞ ዳዕዋ እያደረገላቸው ሳለ ሙሳ ሆይ ከሰዎች ሁሉ አዋቂ ማን ነው አሉት። ሙሳም እኔ ነኝ
ብሎ ሲመልስላቸው አላህም ሙሳን ወቀሰውና ሙሳ ሆይ ለኔ በሁለት ባህሮች መገናኛ ላይ አንድ ባሪያ አለ እሱም ካንተ በላይ አዋቂ ነው አለ ሙሳም ጌታዬ ያን ባሪያህን እንዴት ላገኘው ይችላል አለ አላህም ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ አሳ ጨምረህበት ዝም ብለህ ተጓዝ ያ አሳ የሚያመልጥህ ቦታ ላይ ባሪያህን ታገኛለህ አለ ሙሳ ኻዲሙን ዩሸዕ ኢብኑ ኑን አስከትሎ አላህ ባዘዘው መሰረት በዘንቢሉ አሳ ይዞ ጉዞ ጀመረ ብዙ ከተጓዙም በኋላ ደከማቸውና አንድ ቋጥኝ ድንጋይ ላይ ተጋድመው በዚያም ሁለቱንም እንቅልፍ ሸለፍ አደረጋቸው በዚህ ሁኔታ ላይ ሳሉ በዘንቢሉ ውስጥ ያለው አሳ ከዘንቢሉ ተስፈንጥሮ በመውጣት በባህሩ ውስጥ ገባ ይህ ሲሆን ዩሸዕ ተመለከተና ለሙሳ ሳይነግረው በመርሳት ሁለቱንም ተነስተው ጉዟቸውን ቀጠሉ አሁንም ብዙ ከተጓዙ በኋላ ሙሳ የራብ ስሜት ይስማውና ለዩሸዕ በጣም ርቦኛል የቀደሙን አሳ አምጣ እንብላው ሲለው ዩሸዕም ቀደም ድንጋይ ላይ የተኛን ሰዓት አሳው አምልጦ ባህር ውስጥ ገባ እነግራሃለሁ ይረሳውት አለ ሙሳም ይሄን ነው እኛም የምንፈልገው ብሎ ወደ መጡበት በመመለስ ቀደም የተኙበትን ድንጋይ መፈለግ ጀመሩ ብዙ ካፈላለጉም በኋላ ድንጋዩን ከርቀት አይተውት ሲሄዱ ድንጋዩ ላይ የሆነ ፎጣ ነገር የተከናነበ ሰው ተቀምጦበት አገኙት የተከናነበው ሰው ስሙ ኸድር ይባላል ሙሳ ሰላም ባንተ ላይ ይሁን አለ ኸድርም ባንተም ባለህበት ሰላም ይሁን ሙሳ እባላለሁ ከድር ሙሳ በኒ እስራኤል አለ ሙሳ ደግሞ አዎን አላህ ካሳወቀህ እውቀት እኔንም ታሳውቀኝ ዘንድ ወደ አንተ መጥቻለሁ ከድር አንተ ከኔ ጋር መታገስን በጭራሽ አትችልም እውቀትም በሱ ባልደረስከው ነገር ላይ እንዴት ትታገሳለህ ሙሳም አላህ የሻ እንደሆነ ታጋሽና ላንተም ትእዛዘን የማልጥስ ሆኜ ታገኛለህ ኸድር ብትከተለኝም ላንተ ከርሱ ማውሳትን እስከምጀምርልህ ድረስ ስለምንም ነገር አትጠይቀኝ ባህር ዳርቻ ሆነው ይህን አውርተው ከተስማሙ በኋላ አንዲት መርከብ ብቅ አለች ባለመርከቦቹም ከድርን ያውቁት ስለነበር ሙሳንና ከድርን በነፃ አሳፈሯቸውና ጉዞ ጀመሩ ትንሽ እንደተጓዙ ከባህሩ መሃል ሲደርሱ ከድር መርከቢቷን መስበር ጀመረ ሙሳ ይህን ሲመለከት ስምምነታቸውን ረስቶ አንተ ምን ሆነሃል በነፃ ያሳፈሩን አንሶ መርከቢቱን ተሰባብራለህ እንዴ መርከቢቷ ተሰብራ እኛስ ብንሰምጥስ ብሎ ጮኸበት ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህም ምን አለው ሙሳም በረሳሁት ነገር አትያዘኝ በነገሬም ችግር አታሸክመኝ በማለት ይቅርታ ጠየቀው እሺ ተባብለው በመሄድ ላይ ሳሉ አንድ ወፍ መጣና በመርከቡ ላይ አርፎ ትንሽ ውሃ ጠጥቶ ሄደ ይህን ሲያዩ ከድር ለሙሳ እንዲህ አለው የኔና የአንተ እውቀት ተደምሮ ከአላህ እውቀት ጋር ቢነጻጸር ይህ ወፍ ከዚህ ባህር የተጠጣውን ያህል እንኳን አያህልም ከዚያም ሙሳና ከድር ከመርከቢቱ ላይ ወርደው በእግር በመጓዝ ላይ ሳሉ ሕፃናት የሚጫወቱበትን ስፍራ ደረሱ ከዚያም ከድር ከሕፃናቱ መሃል አንድን ሕፃን ነጥሎ አንቆ ገደለው ሙሳ ይህን ሲያይ ትዕግስቱ ተሟጦ አንተ ምንም ወንጀል ያልሰራችን ንጹሕ ነፍስ ዝም ብለህ ትገድላለህ እንዴ አሁንም በጣም ትልቅ ወንጀል የፈጸምከው አለው ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህም ምን አለው ሙሳም ከዚህ በኋላ ምንም እንኳን ብጠይቀህ አትጎዳ የይቅርታን ጫፍ ደርሰሃልና አንድ እድል ስጠኝ አለው ከዚያም ተስማምቶ ጉዟቸውን ቀጠሉ ብዙ ከተጓዙም በኋላ የሆነ መንደር ደረሱና የመንደሩን ሰዎች ምግብ ሲጠይቋቸው ሁሉም ከለከሏቸውና ትተው ሲያልፉ እዚያው የሆነ ሊወድቅ የደረሰ ግድግዳ ተመለከቱ ከድርም ቆም አለና ግድግዳውን ቀና ቀና አድርጎ ሲያስተካክል ሙሳ በአግራሞት ምግብ ለምነናቸው ምግብ ለከለከሉን ሰዎች ትሰራለህ እንዴ ደግሞ እኮ አሁን ለሰራኸው ክፍያ መቀበል ትችላለህ አለ ይህን ጊዜ ከድርም ሙሳ
አሁን መላያችን ነውና እስካሁን ስለፈጸምኳቸው ድርጊቶች ፍቺውን እነግራለሁ። አንደኛ መርከቢቱን የሰበርኳት ከመርከቢቱ በስተጀርባ حدد ابن بدد يتبالى نغوس ببحر لاي يالو مركبوتشن كله ييورسا ييمتا سلوونا بزهچ مركب يتسبر نغرن كتملكته تتو يالفال بيين ولتنا جيسور يتبالون حصان كميتعوتبت ليچي يگدلكوت لجو انات اباتو مسلم سيهونو اسو گن ودفيت سيارك كافر فاجر يميون بزيا اغاطامي እናት አባቱንም አድጎ እንዳያከፍር ነው የገደልኩት። ሶስተኛ ግድግዳውን ያጠናከርኩት ደግሞ እዚያ ቤት ውስጥ አስረምና ሱረይም የተባሉ ሁለት ወንድማማቾች አሉ። ድሮ አባታቸው መልካም ሰው ነበር። ከቤቱ ውስጥም ወርቅ ደብቆላቸዋል። እነዚህ ልጆች አድገው ወርቁን እስኪያወጡ ድረስ ቤቱ እንዳይፈርስ ነው ከና ያደረኩት። ይህን ሁሉ በኔ በፍቃዴም አልሰራሁትም። ይህ በርሱ ላይ መታገሰን ያልቻልከው ነገር ፍቺ ነው ብሎት ተለያየ። አላህም የሃሩንን ሩህ ማውጣት በፈለገ ጊዜ ሙሳንና ሃሩንን ወደ አንድ ተራራ ላይ እንዲወጡ አዘዛቸውና ሁለቱንም ወደ ታዘዙበት ተራራ ላይ ወጡ። ልክ ተራራው ጫፍ ሲደርሱ በህይወታቸው አይተው የማያውቁት አይነት ውብ ዛፍ ተመለከቱ። ወደ ዛፉም ተጋ ሲሉ በነግግር ለመገመት የሚያስቸግር ውብና አማላይ ቤት ከዛፉ ጎን ተመለከቱ። ከዚያም ወደ ቤቱ ዘልቀው ሲገቡ ውስጡ ውበቱ ይለያል። አሁንም ወደ መኝታ ክፍሉ ሲገቡ በጣም የሚያምር አልጋ አለ። የክፍሉም ጠረን እጅግ ያውዳል። ሃሩን ይህን ሲመለከት ሙሳ እባክህ እዚህ መተኛት አማረኝ አለው። ሙሳም ተኛ አለው። ሃሩንም የቤቱ ባለቤት እንዳይመጣብን ፈራው አለ። ሙሳም ልብ ሙሉ ነገር ነውና ይምጣ እኔ አለሁልህ አለ። ሃሩንም ና በቃ አብረን እንተኛ ባለቤቱን ከመጣ ሁለታችንም ይቆጣን ከፈለገ ሲለው ሙሳም እሺ ብሎ ከወንድሙ ጋር ተኛ። ትንሽ እንቅልፍ እንዳሸለባቸው መለከል መውት መጥቶ ከሃሩን ሩህ ጋር ሲታገል ሃሩን የሆነ ስሜት ተሰማውና ትንሽ ተአረሞት ካታገለው በኋላ የሃሩን ሩህ በተወለደ በ122 ዓመቱ ወጣች። ልክ ሃሩን ሲሞት ያ ቤት ከነግቢው ሙሳን ትቶት ሃሩንን ይዞ ወደ ሰማይ ብድግ አለ። ከዚያም ሙሳ ወደ ህዝቡ ብቻውን ሲመለስ ሃሩን የት ነው ብለው ጠየቁት። ሙሳም ሞቷል አላቸው። ህዝቡም እኛ ለሱ ያለንን ፍቅር አይተህ ራስህ ገድለኸው ነው አሉ። ሙሳም እንዴት ነው የምታስቡት እኔ ወንድሜን እገድላለሁን ሲላቸውም ምንም ሊያምኑለት አልቻሉም። ይህን ጊዜ ሙሳ ሁሉም በተሰበሰቡበት ረካዓተይን ሰግዶ ዱዓ ሲያደርግ ሃሩንን ይዞት ወደ ላይ የወጣው ቤት ከሰማይ ይዞት ወረደ። ሁሉም እስኪመለከተው ድረስ ህዋ ላይ ከተንሳፈፈ በኋላ ተመልሶ ሄደ። ሁሉም ሙሳን አመኑት። ከዚያም በሌላ ቀን ሙሳ ከዮሻ ጋር በመጓዝ ሳሉ በጣም ጥቁረቱ የበዛ የሚያስፈራ ንፋስ መጣባቸው። ዮሻም ቂያማ የደረሰ መስሎት ፈርቶ የሙሳን ቀሚስ አጥብቆ ያዘ። ምንም እንኳን ዮሻ ሙሳ ላይ ቢጠመጠምም ሙሳ ከቀሚሱ ውስጥ ተሰወረበትና በዮሻ እጅ የሙሳ ቀሚስ ብቻ ቀረ። ዮሻም የሙሳን ቀሚስ ይዞ ሲመለስ ህዝቡ አይቶት አንተ የአላህ ነብይ ገድለህ ነው እንዴ ልብሱን ይዘህ የመጣኸው በማለት ዮሻን ራሱን ሊገሉት ፈልጉ። ዮሻም እኔ አልገደልኩትም ንፋስ ሲመጣ በርሱ ልከለል ቀሚሱን ሲይዘው ሙሳ ቀሚሱን ትቶ ተሰወረብኝ አናምንህም ካላችሁኝ 3 ቀን ከሀገር አስወጡት አላቸው። እነሱም ከጠባቂዎች ጋር ከሀገር አስወጡት። አላህም ዮሻ ሙሳን እንዳልገደለው በህልማቸው ባሳያቸው ጊዜ ዮሻን ለቀቁት። ሙሳ ከዮሻ ከተሰወረበት በኋላ እቤቱ ተጋድሞ ሳለ መለከል መውት እንደልማዱ ድንገት ዘው ብሎ ገባ። ሙሳም ያለ ፍቃዴ ማን ነው እቤቴ የሚገባው በማለት ብድግ አለና
አንድ ጊዜ መታ ሲያደርገው የመለከል ሞት አንድ አይኑ ፈሰሰ። መለከል ሞትም ወደ አላህ በመመለስ ጌታዬ ሞትን ወደማይፈልግ ባሪያህ ዘንድ ነው የላከኝ፣ አይኔ መጥቶኝ አጠፋው አለ። አላህም የመለከል ሞትን አይን አበራለትና ተመለሰህ ሂድ። እናም ለሙሳ እንዲህ በለው፣ እጅህን በከብት ቆዳ ላይ ዳስስ። እጅህ ባካለለው በቆዳው ጸጉር ልክ አመት ትኖራለህ ብሎ ወደ ሙሳ ሸኘው። መለከል ሞትም ሙሳ ዘንድ ተመልሶ መጣና እጅህን በከብት ቆዳ ላይ ዳስስ፣ እጅህ ባካለለው በቆዳው ጸጉር ልክ አመት ትኖራለህ ሲለው፣ ሙሳም ከዚያስ አለው። መለከል ሞትም ከዚያማ ትሞታለህ አለው። ሙሳም በቃ ሞት ካልቀረ አሁኑኑ ግደለኝ አለው። መለከል ሞትም ሙሳን አንድ ጊዜ አሸተተውና በተወለደ በ120 ዓመቱ ዱንያን አሰናበተው። የአላህ ሰላምና እዝነት በሙሳና በሃሩን ላይ ይስፈን።